ምንድነው ጥያቄው? ፍራስትሬሽን ውስጥ ገብቻለሁ ነው። ፍራስትሬሽን በአማርኛ ላይ ፍርሃትና ጥርጣሬ ነው ማለት። ይሄ በቃ አንዳንድ ሰው እሱ ብቻ ይመስለዋል እንጂ የዓለም ህግ ነው። ልክ ወይ ተቀጥረህ እየሰራህ ከነበረ ወይ ደግሞ ዘመድ ቤት ትኖር ከነበረ የሆነ ምቾት ቀጠናው ውስጥ ከነበርክ በኋላ ወስነ በቃ ከዚህ በኋላ እኔ ተቀጥሬ ለምን ሰራለሁ? የራሴን ፈጠራዬን አዲስ ነገር የራሴኮ ፈጠራዬ ሰው ሁሉ እኮ ያደንቅልኛል ይሄን ፈጠራዬን ቤተሰቦች ጓደኞች አንተ ግን ለምን በራስህ አሰራ ምን አሚሉ ይሶች አሉ አይደል? እስተመጪ ነው እኔ ብለ ወስነ የራስን ዩቲዩብ ልከፍት ሊሆን ይችላል የራስን ሱቅ ልከፍት ሊሆን ይችላል ምግብ ቤት ልከፍት ሊሆን ይችላል የተቀጥረህ የነበረው ለቀውተ የራስን ስራ ስትጀምር ዩቲዩብ ከፈው ከሆነም ዩቲዩብ ከፍተ የመጀመሪያ ቪዲዮን ስትቀርጽና ስትለቅ የመጨረሻ በቃ ደስታው መካሪ ነው ይላል መካሪ ሰው ታበረታታል ከዛ በኋላ ያው የመጀመሪያውን ጥይትን ተኮስክ ማለት ነው ስታየው ወፌ ነው ከዛ አይ ችግር የለም እስኪ ለምን ነው ትልና አንድ ሳምንት ተሰጠው አለ ለማይ እንደ 15 ቀን ተሰጠው አለ ወር ወፍ የለም ሁለት ወር ወፍ የለም ትላለ ቃል የገቡልህ ሰዎች ስደውል ስልክ ያነሱ ወይም ካንተ ባሴ ችግር ያወሩባል አደገኛ ችግር ማለት ነው ይሄኔ ምን ይመጣል ፍራስትሬሽን ጥርጣሬና ፍርሃት 10 ነጥቦች ነግራለሁ አንዳው እያየህ ያለው ነገር ነው ዛሬ ለምን አታይ ዛሬ ላይ አቺቭ ያረካቸው ያሳካቸው ድሎች በጣም ብዙ ናቸው አንደኛ እድሜ ልክ ሼር ነበር አንተ ስትሰራ የነበረው for the first time የራስ ቢዝነስ ባለቤት ሆናል ይሄ ድል አይደለም እንዴ anything ነበር አልነበረም የሼር ነበር ወይ ተቀጣሪ ነበር ዛሬ የራስ ነው ሁለተኛ ከሁለት ሺህ ብር ቤት ወደ 6000 ብር ቤት ገብተ ቤት ተከራይተ ንጹህ ግርግዳ ያየ ንጹህ በር ያየ ንጹህ አየር እየሰማ ኮንፈርት ተሰምቶ ሻወር ወስደ እያደርክ ነው ይሄ ትልቅ ስቴፕ እኮ ነው ይሄንን በማረግ አንደኛ ለራስ ሁሉ ጊዜ ሽልማትና ሪዋርድ መስጠት አለብን አሁን የመጀመሪያው የጨነቀለ መሰለ ከምቾት ቀጠና ስለወጣ ኮንፈርት ዞን ይባላል ለምሳሌ ዘመድ ቤት የሚኖር ሰው የሚበላው የሚጠጣው በነሱ ነው ቤት ኪራይ መብራት ውሃ ልብስ ማጠብ ኦሞ መግዛት ለካ ኦሞ ለካ ተገዝቶ ነው አያውቅም ገብቷል ሰው ቤት ስለሚኖር ለከ ስትወጣ ከኮንፈርት ከምቾት ቀጠና ምቾት አለ ያኔ አንተ አታስብም ዝም ብለህ መብላት የቀረበው ትኩስ ምግብ ምቾት ነው እሱ አይደል አሁን ግን ሽንኩርት ከትፈህ ሽንኩርቱን ሄደ ገዝተ ከሌለ ዱቤ ወስደ ያማል ጤና አለው ንምትበለው ከምቾት ርቀሃል ከምቾት ርቀሃል ከምቾት ቀጠና ወጣል ማለት የመዳን መጀመሪያ በትክክል የለውጥ ጎዳና መጀመሪያ ማውቀው ነው መጨነቅና መፍራት ከጀመርክ ካልጀመርክ ውሸት ነው አልጀመርክም ለውጥ ሁለተኛው የተጨነከው በጠበከው ፍጥረት ውጤት ስላላየ አንተ የመሰለ ሱቁን እንደከፈትክ ሸገር ዳቦ የሚሆን መስሏል በሰልፍ አንተ የመሰለ ዩቲዩብን እንደከፈትክ 1 ሚሊዮን ቪው ሰብስክራይብ 100 ሺህ ባንተ የታይም ቴብል መሰረት አይደለም ስኬት አንተ በሶስት ወር በቃ ሶስት ወር ኪራይ ከፍዬ ሱቁ በሶስት ወር ተለምዳለች ብለሃል አይደል አመት ሊፈጅ ይችላል ቢዝነሱ የራሱ ታይም ቴብል አለው ጥያቄው ሶስት ወራን ስትጨርስ ተስፋ ቆርጠህ ተመልሰህ ወደ ፎከት ትሄዳለህ ወይስ አንድ አመት ሙሉ ታግለ ወጥረህ ወደ ምቾት ወደ ዘላቂ አስተማማኝ ሀብት ወደ ደስታ ወደ ስኬት ትሄዳለህ ወይ ነው ጥያቄው አዲስ ቢዝነስ አይደል እንዴ አዲሱን ቢዝነስ እስክትማረው እስክትለምደው ቢዝነሱን ሰዎች እስኪለምዱት ጊዜ ይፈልጋል ያንን ጊዜ ተጠብቃለህ ወይ ነው አንተ ካልኩሌት ያደረከው አመት ሊሆን ይችላል ቢዝነሱም ይፈልጋው 5 አመት ሊሆን ይችላል አንተ ባልኳል ነገር ይው በሚፈልገው ነው አግኝተኛ ምን ማለት መሰለ የስኬትን ጊዜ የሚያፈጥነው ያንተ የዝግጅት መጠን ነው ምግብ ቤት ገበያው እንዲደራ መጀመሪያ አንድ ሰው ነው የሚመጣው ያ ሰውዬ ይቀምሳል ሰው ጥሩን ነገር ለአስር ሰው ያወራል መጥፎ ነገር ለመቶ ሰው ያወራል ይሄ ሰውዬ ለሰው እስኪነግር ራሱ አንድ ሁለት ሳምንት ይፈጅበታል ጥሩ ምግብ አለ ብሎ እስኪነግር ጥሩ ምግብ አለ ብሎ ለአንድ ሰው ሲነግር የሰራው ተሽጦ የሚያልቅበት ቀን እስኪመጣ 6 ወር ሊፈጅ ይችላል አመት ሊፈጅ ይችላል ግን እነዛ ከስተመሮች ጥሩ ምግብ ከቀመሱና ቤቱን እየሞሉ መብላክ ከጀመሩ በኋላ ግን አያቆሙ በአንዴ 100 የነበሩት 200 200 የነበሩት 400 እጥፍጥፍ እየሆኑ ነው የሚሄዱት ስለዚህ ወዲያ ውጤት ስላላየህ ነው ፍርሃትና ጥርጣሬ ተሰማህ እንጂ ነገሩ ውጤት ስለማያመጣ አይደለም ሶስተኛ ወዲያ ውጤት ያላመጣ በቂ ዝግጅት ስላላረክ
بكي زكيت ارغالو فتش لمثال انا يوتيوب مو ياي سلونه بيوتيوب دنگر اديس يوتيوب كفتك يوتيوب انديت اندميسرا بدب قدقط قنكلليت توتوريال ايتال علايه راسن كدونكي تيوب غاندا تاوداد دونكي تيوب ب 3 عامت وسط بزو انقلف يلاش لليتوچ اسالفو بزو تمرت تمرو ስለዚህ በቂ ዝግጅት ስላላረክ ነው እንጂ ስኬቱ ያልመጣ ያለው ነገርየው የማይሳካ ስለሆነ አይደለም ይሳካል ስለዚህ አሁንም ጊዜ አለ አራተኛ ራስን በዛ ሙያ ከፍተኛ ስኬት ለከደረሱት ጋር ማወዳደር አቁም ጌታዬ አንድ ቪዲዮ ለቀ ዶንኪ ቲዩብ ላይ በአንድ ሰዓት 4000 የሚታይ ከሆነ ባንተ በአንድ ሰዓት 4 ሰው የሚያዩ ከሆነ ስኬትን የምትለካው በዶንኪ ቲዩብ ቪው ከሆነ ተሳስተሃል አባቴ ሱከፈት አንድ ማልማላት ሸጣውልክ ቀላል ነው እንዴ አንድ ማልማላት መሸጥ 40 ብር ሸጠ 39 ብር ነው ቃውን ያመጣው በእና አንድ ብር አተረፈ ትላንትና ተቀጣሪ ነበርኩ ደሞዝ ለምጠብቀው ወር ሙሉ ቁጭ ብለ አሁን ዛሬ ራስን ስራ ስለተ በቀን አንድ ብር አገኘ ቀላል ነው እንዴ አንድ ብር ማን ሰጠ ይሄ ማለት እኮ ያደገኛ የኒኩለር ጠንሰስ ማለት ነው እቺ አንድ ብር አተረፈ ዛሬ ማልማላት አንድ ሸጠ ያገኛ ትርፍ የኒኩለር ጠንሰስ ማለት ነው ተቀጣሪ ወጥ አንድ ብር አተረፈ እንጂ ትርፉ ያድጋል ችግር የለም አምስተኛ በጣም እየጨነቀና እየፈራ ያለው ለምን ሆነ ነገር በርግጠኝነት እሚጣበቀብን ያረክ ስላልሆነ አሁን ልትወስን ስትል መጀመሪያ ለምሳሌ ከዘመድ ቤት ወጥቼ ራሴ ኖራለሁ ስትል እኔ በቃ የቀን ስራም ቢሆን ወርጄ ሰራለሁ ከዚህ በኋላ በቃ እንሶ ቤት ምናምን ብላ ከዛ ከወጣና ቤት ከተከራየ በኋላ ግን እምፈልገው የቢሮ ስራ ነው የቀን ስራ ቢገኝም አትሰራ ያኔ እኮ ብላል እኮ ይሁን ሰራለሁ ብላል አሁን ግን እየሰራለሁ የቀን ስራም ቢሆን ሰራለሁ ብለ ነበርኩ ሰርታል አልሰራም ካልሰራ ይጨንቃል እሚጠብቅብን አላረክም ይውልን እርግጠኛው ነኝ ነገር ራስን ፍትሽ ለምሳሌ ከተቀጠቀጠከበት መስራ ቤት ጥለወታል የራስን የሆነ ነገር ለመጀመር ተፍተፍ ይያልክ ነው ግን ጓደኞቹ ከሰራቸው 11 ሰዓት ተገናኝተ ረጅም ሳሻሙና ትላል ከነሱ ጋር አሁንም የድሮዋ ኮንፈርት አሁን ለአዲሱ ቢዝነስ ምትዘጋጅበት ቀን ከሌሊት ምታነብበት ቱቶሪያል ምታይበት ምታጠናበት የቢዝነስ ሰዎችን ምታማክርበትና በተገኘው ውጤታማ ለመሆን ምትለፋበት ሰዓት ነው እንጂ አሁን ስድስተኛ አሁን ትንሽ ፍርሃት ጥርጣሬ ዲስኮምፎርት የተሰማ የአለቅነት ሸክም ስለመጣብን ድሮ ባለቃ አስርነ አንድ ሰራተኛ ስትሆን የሚያሳስብ ያንተን ኃላፊነት ጨርሰ ደሞዝን መቀበል ብቻ የአለቅነት ሸክም ካልኩሌሽን ውስጥ አልገባም ነበር አንተ አሁን የራሴን ከፍታለሁ ስትል አለቃ እንደምትሆን አልገባም ነበር አሁን ለካ አለቃ ስትሆን እያንዳንዷ ጉዳይ ያንተ እሱም ማኔጅ ማድረግ ልምድ ስለሌለ እሱ ራሱ ሌላ ፍራትና ጥርጣሬ ያለ ሰባተኛ በቂ የማስታወቂያ ጊዜ ለቢዝነስ ስላልሰጠ ቀደምም ይዋል አዲስ ነገር ስትጀምር ወደ አዲስ ውሳኔ ስትመጣ ስራውን መስራትን አለ ማስታወቂያንም ማሰብ አለብን ለማስታወቂያው ገንዘብ ጊዜ እውቀት አውጣለ ሳታስተዋውቅ እንዴት ነው የሚመጣው በትህትና ዝቅ ብለ በነፃ እየሰጠ ሊሆን ይችላል ዘመዶች ጓደኞች ወዳጆች ያካባቢው ሰው ህፃኑን አዋቂውን ትልቁን ትንሹን ባገኘው ቁጥር ዩቲዩብ ከፍቻለሁ እኮ ጁስቤ ከፍቻለሁ እኮ እንጂ አምባሻ ጀምራለሁ እኮ ይያልክ ይየሳብክ ይየቆጠቆጥክ ሳታመጣ ስኬት እንዴ ለምትጠብቀው ብራዝ 10 ናቸው ያያችኋለሁ 8ኛው ይደርሻለሁ ሌላው ትልቁ የፍራስትሬሽን ምክንያት ያው ይሄ በሰውና በመድር መታመን ነው በሰው የታመነ የተረገመ ይሁን ይላል መጽሐፍ ቅዱስ መጀመሪያ አዲስ ነገር ልጀምር ስትል የሆነ ሰው ቃል ገብቶልሃል እንትና እንደዚህ ያረግልሃለሁ እንትና እንዲልልሃለሁ ከዛ ራስህ ምውቅናህን ተማምናሃል ሚስትህን ተማምናሃል ልጅህን ተማምናሃል እንዲህ እንዲያረጋዋለሁ ብለሃል ስትገባ ወፍ የለም እግዚአብሔር ደግሞ ያው በባህሪው ቀናተኛ አምላክ ነው ከኔ በቀር ሌላ አምላክ አታምልክ ይላል በሰው የታመነ የተረገመ ይሁን ይላልና ያስተምራል ማለት ነው እግዚአብሔር በቸርነቱ ያስተምራል በእግዚአብሔር ከታመንክ ከተፈጠርክበት ቀን ጀምሮ እስካሁን የመገበህ ማን ነው አንተ መስራቴ ይመስላል ወይ እናታ አጎቴ መስራት አይደለም የሰማይ ወፎችን ተመልከቱ አይዘሩም አያጭዱም ወደ ጎተራም አይከቱም ነገር ግን የሰማይ አምላካቸው ይመግባቸዋል አንድ ሁለተኛ ሰው እንኳን ጨካኝ ሆኖ ሳለ ለልጆቹ አባቴ ብለው ሲለምኑት በርህራዬ የሚሰጥ ከሆነ እኔ የሰማይ አባታችሁ ለእናንተ ምን ያህል ሩሩ ነኝ ይላል በማይታየውና ከማይታየው ዓለም ወደሚታየው ዓለም አንተን ባመጣ በእግዚአብሔር ከታመንክ ካንተ የሚጠብቀው አንተ አያገባ ዝብለ ያቀድከውን ተግብር አይብሉት ይያወጣ ለዳህ ሰው 30 ቀን ሙሉ ይሄናል ካንተ የሚጠብቀውን አርግ ይሄን በመስጋናና በጸሎት የድርሻህን አርግ እንጂ ብለ ጠይቀው እንጂ ለምን ትጨነቅ ፌል አረገን በል ቢዝነሱ ዘጠነኛው ማለት ነው እንደው ምንድነው ያከፋ ነገር ምን ነው ይመጣው እስኪ ነገር
تكاتر نمبر سراون تلوتر ترو بيت تكرايتان وجيش امروان جن جابيل بيكمان من النمي ماتوس كينجر ادار لب بدر لب نفس النمط كفلو من النمي ماتوس كينجر What is the worst that could happen in Alfred? I'm roasting a loaching gun, Mimas, Alam Yabakach. Wayne Woody. Wayne, for a hot one, Aragach, rash, polarized our wonder, sir. Yes, I'm going to buy Saka, men make a fun again. I cuss. Asrenon, which ratio? Bad Lenham de Majibro. Mendina, the Kate Amitan, Omit for Akarogailoga. Kate Amitan, and yet, what is our risk? Lottery and Rasa, and Kate Wono, Kate Matu. بموبايل لم نمجمر شنقرت مدام لاي دردش لم نمجمر بان ناس عالي كونك سلسلة فيسبوك لاي منامن لم نمجمر دلو تكاتر اينا برا ستاتس نيوري چلال السون تلاه يوطاهو كون لتبالت او نوارن دي زكا بنا لم نمجمر تبالتو عالي وكان ستاتس اي اقول لنا اللو كانك فرات النا چنكت يقول لنا يوارسهن سابل بوتا لما نگنانيو ايه تتمك ارقتا نيو ينا منا بال جمر يمكن رشوة ملكة مسجانا يعني مثلاً أديس نجار ند جمر لادر رجع الزيل لادر رسا أملاك أبسط أمسجني